አርባኛው የሻምበል አበበ ቢቂላ ማራቶን በሐዋሳ ከተማ ዛሬ ረፋዱን ተካሂዷል። በወንዶች አትሌት ጎሳን በሉ ከኦሮሚያ ፖሊስ በአንደኝነት አጠናቋል። አትሌት ጊዜው አበጀ ከኢትዮ ኤሌክትሪክ ሁለተኛ ሲወጣ፣ አትሌት ሳህለ ስላሴ ንጉሴ ደግሞ ከኦሜርላ ሶስተኛ ደረጃን ይዞ አጠናቋል። በሴቶች በተደረገው ማራቶን አትሌት ኩረኒ ጀሊላ ከኦሮሚያ ፖሊስ ውድድሩን በበላይነት ፈጽማለች። አትሌት ሙሉ ሀብ ጸጋ ደግሞ ከኦሜርላ ሁለተኛ ደረጃን መያዝ ችላለች። ያዳኔ አለማየሁ ከኦሮሚያ ፖሊስ ሶስተኛ በመሆን ጨርሳለች። በቬትራን ወንዶች ተስፋዬ ሲያሸንፍ፣ አሰፋ ጥላውና እሱ ባለው አስናቀ ሁለተኛና ሶስተኛ ሆነው ጨርሰዋል። ሪፖርተራችን አንተነህ ሲሳይ እንደዘገበው በሴቶች ቬትራን ደግሞ እህተ ብርሃን አዳሙ በቀዳሚነት ውድድሩን ፈጽማለች። ወደ አውሮፓ ዋንጫ ዜናዎቻችን እናልፋለን። በአውሮፓ ዋንጫ ሩብ ፍጻሜ እንግሊዝ ስዊዘርላንድን በመለያ ምቶች አሸንፋ ግማሽ ፍጻሜውን ተቀላቀለች። በጨዋታው ቡካዮ ሳካ ያሳየው እንቅስቃሴ አድናቆት አስችሏል።